Jesus and I'm no alemine kada. Hey, the word I'm like where. እግዚአብሔር ይመስገን። እንግዲህ ምን ማድረግ እንችላለን? ወራችን እንደኛ ፍቃድ ቢሆን ህይወትኛ እንዳልነው ቢሆን ክርስቲያን የኖረ ነበር ይቀጥል ነበር። ግን ህይወቱ ባለቤት አለው ፈጣሪ አለው ሰሪ አለው ለኛ ማደራ ብሎ የሰጠን እሱ ነው እና የወደደውን አደረገ እኛን ማበረታን እንዴት እንደቆምን አናውቅም እንጸጋው ቆመናል እግዚአብሔር ያንን ማድረግ ይችላል ያው ክርስቲያን የመጀመሪያ ልጅ ነው አብሮ አደገ ነው በጣም የተወደደ እንዳሉት በጣም ንጹህ እንዲሁ ለማለት አይደለም የውነት ንጹህ በጣም በጣም ትሁት በጣም አገልጋይ ታዛዥ አክባሪ እንደናት በጣም ተጠንቅቆ የሚያከብረኝ እናቱ ነበርኩና ሁሌ ነው መባረከው ስለሱ የተባረከ ልጅ ነበር አምላኩን የሚያቅ ልጅ ነበር የሚወድ ልጅ ነበር የሚያስቅ ልጅ ነበር በቃ ህይወት እንደኛ እየታ አይደለም የታሪኩ ባለቤት ሌላ ነው ትረካው በእኛ ጅ አይደለም እሱ ሲጀምር ይጀምራል እሱ በቃ ሲል ያበቃል የኛ ቦታ ሌላ ነው የሱ ቦታ ሌላ ነው እና እግዚአብሔር አዋቂ ነው ትርጉም ነበረው አብሮን በነበረ ጊዜ ሁሉ ተወዷል ወዷል ታውቋል በቅርቡ የነበርነውን ምናልባት ጥቂት ሰዎች የምር ተነካክቶናል አሁን ብዙ ማለት አይቻለም ልባችን ተሰብሯል ማንከደው እውነት ነው ደሞ ሁሌም ይሰበራል ባሰብነው ቁጥር ዋቴፍም እንለውም ይኖራል መጽናናት እንዳለ ማለት ነው ያየነለት ያሰብነለት ብዙ ስለነበር ያወራናቸው ለነገ ኢንቨስት የተደረጉት ብዙ ስለነበሩ አንዳንድ የጨከንበት የቆጠብነለት ይኖራል ብለን ይሰልጥ ብለን ብዙ ነበር ግን አይቆጨንም ክርስቲያን የተባረከ ልጅ ነበር አካሄዱ ፔንፉል ነበር በጣም የምጥቀናት ነበሩ ለኔ ብዙ የጭንቅ የምጥቀናት እሱ ታሞ ሐኪም ቤት በነበረባቸው ቀናት ቤተ ክርስቲያን ወዳጆቹ የሆኑት እንደተናገሩት እንዲህ ሲሪየስ ህመም አልነበረም የሚመስለው የክርስቲያን ህመም አርብለት ከቤት ሲወጣ የጉንፋን ስሜት ነበረው ነስርም ትንሽ ነስሮታል እርግጥ ብዙ ነስሮት ነበር አልነገረኝም ነስሪ ነስሯል የጉንፋን ስሜትም አለው ምንም ሌላኛው ቀን ነው የመሰለኝ ጉንፋን ስለሆነ ባትወጣስ ቤት አትሆንም ብታርፍስ አልኩት ሃይት ኦኬ ላገኛቸው ጓደኞቼን ብሎ በጣም ነው የሚወዳቸው እና በዛው ማጠናለው ቸርችም ይሄዳለው ብሎ አልብሼ ሁሌ እንደምናደርገው ይሄ ከዚህ ጋር ይሄዳል what do you think እየተባባልን አስተያየት ሰጥቼው ወጣ አርብ አርብ ብዙ ባደር አላረገው ለምን የታወቀ ፕሮግራም አለው ሁሌ ቤተክርስቲያን ነው ሲቆይብኝ ነው የደወልኩት አያነሳም ደክሞ ተኝቷል እንደዛ ይያሉ ያው የምጥቀናቱ ጀመሩ ማለት ነው አው ብዙ ጭንቅ እንዴት ከእግዚአብሔር ጋር እንዳልተጣለው አላቅም በቃ ይዞኝ ነው
እንግዲህ ሰው በሰው ጸሎት ቢኖር ሰው በሰው ጸሎት ቢቀጥል ክርስቲያን ብዙ አመት የረገፈውን ባ ትልቁ ስም የኢየሱስ ስም ብዙ ነገር የሚሰራው የሚለውጠው ስም በክርስቲያን ሁኔታ ላይ ብዙ ጊዜ ተጠርቷል አንድ የተጠርቶ ብዙ የሚለውጠው ስም ማለት ነው እና እግዚአብሔር ፈቃድ ስለነበር ክርስቲያን ወደሚወደው አባቱ ሄደ ከዛን ሰዓት ወዲህ እውነት ለመናገር በረታው እስኪሆን ያዘንኩት ይበጥ ነበር እኔ እስኪሆን የነበረው መጥከባ ነበር በቃ ምን አደርጋለሁ እኔ ከእግዚአብሔር አልበልጥም ከእግዚአብሔር በላይ አልወደውም ከእግዚአብሔር በላይ አላውቅም አላይም የኔ ጌታ የኔ ዕውቀት ውስን ነው I did my best እንደ ተሰጠኝ እግዚአብሔር ደግሞ የተሻለውን ያውቃል ስለዚህ አሜን ነው ምንለው ምን እንላለን አይደለም አዎ እግዚአብሔር አዋቂ ነው ደግሞ አበርትቶ ያስቀጥለናል እናምነዋለን እሱን የኛን ጥንካሬ ሳይሆን እሱን እናምነዋለን እና እግዚአብሔርን አመሰግናለሁ ይሄን የመሰለ ልጅ ስለሰጠኝ የተወደደ ልጅ ትሁት ልጅ በዚህ እድሜው ከሱ የማይጠበቅ ብሮክነስ ትህትና አገልጋይነት ፍቅር አሳቢነት በጣም ነው ትሬዥር ማረገው ኮንቨርሴሽኖቻችንን ሁሉ ነቃ ቴንክ ዩ ክርስቲያኒ አክባሪ ልጅ ስለነበርክ ደሞ ወደ ታጣለ እንገናኛለን ሄደ ሄደ ወደ አምላኩ ሄደ ኢየሱስን አምኖ ዓለምን ካደ ሄደ ወደ አምላኩ ሄደ